ሰላም ለእናንተ ይሁን የተወደዳችሁ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾች የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ሄቨን ተስፋ ያብሬቆት አደርጋለሁ። በዜናዎቻችን መንፈሳዊ ክንውኖች ከሀገር ውስጥና ከውጭ ምንዳስስ ይሆናል። አብራችሁ ነው። ወደ ቀዳሚው ዜና እናልፋለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የንፋስ ስልክ ማህበረ ምእመናን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 አዲስ ያስገነባቸው ደረለችው ህንጻ የማምለኪያ አዳራሽ መግባቷን አስመልክቶ የምስጋና መርሃ ግብር አከናወነች። እሁድ ጥቅምት 20 2015 በንፋስ ስልክ መካነ ኢየሱስ ቤተክርስቲያን በተከናወነው በዚህ የምስጋና መርሃ ግብር ላይ በርካታ ጥሪ የተደረገላቸው እንግዶች የተገኙ ሲሆን የቤተክርስቲያኒቷ ሰብሳቢ አቶ ስለሺ ደምሰው ቤተክርስቲያኒቷ እንዴት እንደተመሰረተች ያለፈችባቸውን መንገዶች ገልጸዋል። ዝርዝሩን ኤልያስ ወንድሙ ያቀርበዋል። በ1983 ዓ ም በአቶ ሰለሞን አረጋና በወይዘሮ አሰገደች ተመስገን መኖሪያ ቤት አገልግሎት የጀመረችው ቤተ ክርስቲያኗ በነበራትም 3 አስርት ዓመታት የወንጌል አገልግሎት ጉዞ የራሷ የሆነ ማምለኪያ ህንፃ አልነበራትም በማለት ተናግረው፣ አሁን ግን በጌታ እርዳታና ጊዜ የማምለኪያ ህንፃ እያስገነባች መሆኑንና የማምለኪያ አዳራሽ አልቆ ፕሮግራም መጀመሩን ገልጸዋል። ለዚህም የእግዚአብሔር ቤት ሥራ በገንዘባቸው በእውቀታቸው እንዲሁም ባላቸው ነገር ሁሉ የተሳተፉትን ወገኖችን አመስግነዋል። በምስጋና መርሃ ግብሩ ላይ የቤተ ክርስቲያኗ ሀ ለ እና ሐመር ውሃ መዘምራን በዝማሬ ያገለገሉ ሲሆን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ኢየሱስን በመከተል ፍሬያማ እንሁን በሚል ርዕስ የእግዚአብሔርን ቃል አቅርበዋል። በመርሃ ግብሩ ላይ የተገኙት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እግዚአብሔር ቤተ ክርስቲያኗን ስለረዳ አመስግነው የእንኳን ደስ አላችሁ መልእክት አስተላልፈዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የንፋስ ስልክ ማኅበረ ምእመናን ትልልቅ የወንጌል ሥራ እየሠራች የቆየችና ታላቅ የእግዚአብሔር እጅ የተገለጠባት ቤተ ክርስቲያን ስትሆን በርካታ አጥቢያዎችን በአዲስ አበባና ከአዲስ አበባ ውጪ ተክላለች። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዓለም ገና አካባቢ ለሚገኙ የወንጌል አማኞች መሪዎችና አገልጋዮች የግንዛቤ ማስጨበጫ ስልጠና ሰጠ። ጥቅምት 19 2015 በዓለም ገና ቃለ ሕይወት ቤተክርስቲያን በተካሄደው በዚህ በስልጠናው ላይ ከዓለም ገናና አካባቢው የተውጣጡ በካውንስሉ ስር የሚገኙ ወንጌላውያን አብያተ ክርስቲያናት መሪዎች፣ አገልጋዮች ተገኝተዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ስልጠናውን የሰጡ ሲሆን ስለ ካውንስሉ አመሰራረት፣ አደረጃጀትና አሰራር ሰፊ ገለጻ ካደረጉ በኋላ ከተሳታፊዎች ለቀረቡ ጥያቄዎች ማብራሪያ ሰጥተዋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን በምስረታዋ ወቅት የነበሩና አሁንም እያገለገሉ ያሉ ነባር የቤተ ክርስቲያኒቷ አባላት ከትዳር አጋሮቻቸው ጋር በመጥራት ለሁለት ቀናት የአንድነት ጊዜ አደረገች። ዝርዝሩን ዲያ ሳሙኤል ታቀርባለች። ከጥቅምት 15 እስከ ጥቅምት 19 2015 በቢሾፍቱ ከተማ በተደረገው በዚህ የአንድነት ጊዜ መክፈቻ ላይ የቤተ ክርስቲያኒቱ ፕሬዝዳንት ፓስተር ላኮበ ዳሶ ባደረጉት ንግግር የዚህ የአንድነት ጊዜ ዋና ዓላማ የምትወዷት ቤተ ክርስቲያናችሁን አሁን የደረሰችበትን ደረጃ አውቃችሁ እግዚአብሔርን እንድታመሰግኑ፣ የምትነፋፈቁ ወገኖች እንድትተያዩ፣ ህብረት በማድረግ ከጌታ የሚገኘውን በረከት ለመካፈል እንድትችሉ፣ ተረካቢውን ትውልድ እንድትባርኩ፣ በአብያተ ክርስቲያናት ሁሉና ለሀገራችሁ ሰላምና አንድነት እንድትጸልዩ ነው በማለት ተናግሯል። በመርሃ ግብሩ ላይ ፕሮፌሰር ዝናቡ ገብረ ማርያም በሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 7 ላይ በመመርኮዝ የጠፋብንን እንፈልግ በሚል ርዕስ የእግዚአብሔርን ቃል መልእክት በማካፈል ዛሬ ቤተ ክርስቲያን የጠፋባትን ፈልጋ ለማግኘት እግዚአብሔርን ትጠይቅ የሚል ጠንካራ መልእክት አስተላልፈዋል። ፓስተር ጥሩ ወርቅ መስፍን እንዲሁም መጽሐፈ ኢያሱ ምዕራፍ 1 ቁጥር 7 ላይ በመመርኮዝ የድል እንቅፋቶች በሚል ሐሳብ መልእክት አቅርበው ዛሬም ቤተ ክርስቲያን ለድሏ እንቅፋት የሆኑባትን የተደበቁ አሮሞች ታስወግድ በሚል ጠንካራ መልእክት አስተላልፈዋል። በዚህ የሁለት ቀን ቆይታ የአንድነት ጊዜ ቀደምት ዘማሪዎች ፓስተር ደበበ ለማ፣ ፓስተር ተስፋዬ ጋቢሶ፣ ዘማሪ አዲሱ ወርቁ፣ ፕሮፌሰር አታላይ ዓለም፣ ዘማሪ ጋይም ከብረአብ፣ ዘማሪ ብጻት፣ ዘማሪ ዶክተር ግርማ በጋሻው በመዝሙር ጌታን አገልግለዋል።
የዚህ መርሃ ግብር ተሳታፊዎች ትናንትና ቤተክርስቲያኒቱ ምን ትመስል ነበር? ዛሬ ቤተክርስቲያን ምን ትመስላለች? እና ነገስ ምን መምሰል አለባት? በሚሉ ሐሳቦች ጉዳይ ዙሪያ ሰፋ ያለ የምክክርና የውይይት ጊዜ ያደረጉ ሲሆን በቀጣይም የቤተክርስቲያን መልኳ ክርስቶስን እንዲመስል ሁላችንም የበኩላችንን ድርሻ መወጣት አለብን በማለት የአንድነት ጊዜው በመዝሙርና በጸሎት አጠናቀዋል። ብሩህ ተስፋ ነገረ መለኮት ኮሌጅ በዲፕሎማ በመጀመሪያና በሁለተኛ ዲግሪ በስነ መለኮትና በስራ አመራር ያስተማራቸውን ተማሪዎች አስመረቀ። ብሩህ ተስፋ ነገረ መለኮት ኮሌጅ በመደበኛ የዲፕሎማ መርሃ ግብር በመደበኛ የዲግሪና በመደበኛ የሁለተኛ ዲግሪ በስነ መለኮት እንዲሁም በመሪነትና ስራ አመራር ያስተማራቸውን ከ30 በላይ ተማሪዎች ጥሪ የተደረገላቸው እንግዶች፣ የተመራቂ ቤተሰቦችና የቤተ ክርስቲያናት መሪዎች በተገኙበት አስመርቋል። በ16ኛው ዙር በዚህ የምርቃት መርሃ ግብሩ ላይ መልእክት ያስተላለፉት የብሩህ ተስፋ ነገረ መለኮት ኮሌጅ ፕሬዝዳንት ዶክተር መጋቢ ጌታሁን ነሲቡ ላለፉት ጥቂት ዓመታት የመንግስቱን ስራ ለማስቀጠል ለተማራችሁ ተመራቂዎች በሙሉ እንኳን ደስ ያላችሁ ያሉ ሲሆን፣ ተመራቂዎች ከዚህ ዓለም አልፎ ለሰማያዊ መንግስት የሚሆን ስራ ለመስራት ልትዘጋጁ ይገባል ብለዋል። የብሩህ ተስፋ ነገረ መለኮት ኮሌጅ ዳይሬክተር የሆኑት መምህር ፋሲል ግዛው በበኩላቸው ተመራቂዎች ነገሮችን አርቀን የምንመለከትበትና ክርስቶስ ሲመጣ የምንቀበለውን በመመልከት ሩጫችንን ልንሮጥ ይገባል ሲሉ ተመራቂዎች መልእክታቸውን አስተላልፈዋል። ብሩህ ተስፋ ነገረ መለኮት ኮሌጅ ከተመሰረተ 16 ዓመታትን ያስቆጠረ ሲሆን እስካሁን 2000 የሚሆኑ ከተለያዩ ቤተክርስቲያናት የተውጣጡ ተማሪዎች በተለያዩ ዘርፎች በማስመረቅ ወደ ቤተክርስቲያን አገልግሎት አሰማርቷል። ዜናዎቻችን ቀጥለዋል። ኬብሮን ሂል ማይክሮ ፋይናንስ አክሲዮን ማህበር በድሬዳዋ ከተማ ለሚገኙ መሪዎች፣ ነጋዴዎችና ወጣቶች የአክሲዮን ማህበሩን ግንዛቤ ማስጨበጫ ፕሮግራም አካሄደ። በተለያዩ ክልል ከተሞች አክሲዮን ማህበሩን እያስተዋወቀ የሚገኘው ኬብሮን ሂል ማይክሮ ፋይናንስ ለኢትዮጵያ ትንሳኤ በሚል መሪ ቃል በሰፊው እየተንቀሳቀሰ ይገኛል። ዝርዝሩን ኤልያስ ወንድሙ እንደሚከተለው ያቀርበዋል። በድሬዳዋ ከተማ ከሚገኘው የካውንስሉ ቅርንጫፍ ጽህፈት ቤት ጋር በመተባበር በብሎሰም ሆቴል ጥቅምት 18ና 19 2015 ዓ.ም በተከናወነው በዚህ የሁለት ቀናት መርሃ ግብር የማይክሮ ፋይናንሱን ዓላማና ራዕይ የማካፈል እንዲሁም የመሪነትና ስራ ፈጠራ ላይ ያተኮረ ስልጠና መርሃ ግብር ተካሂደዋል። በግንዛቤ ማስጨበጫ መድረኩ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የድሬዳዋ ከተማ ካውንስል ቅርንጫፍ ሰብሳቢ አቶ በላቸው በምድሪቱ ላይ ጠንካራ መሪዎች መኖራቸው ለሀገርም ለቤተ ክርስቲያንም ወሳኝ መሆኑን ገልጸው ተጽዕኖ ፈጣሪ የንግድ ሰዎች መነሳት እንደሚኖርባቸው ተናግረዋል። የኬብሮን ሂል ዋና ስራ አስኪያጅ አቶ ተክሉ ደግፌ የኬብሮን ሂል ማይክሮ ፋይናንስ ተቋም እንቅስቃሴና ከሌላው ተመሳሳይ ተቋማት በተለየ መልኩ ይዞት የመጣውን አማራጭና አክሲዮን ማህበሩ በቀጣይ በማይክሮ ፋይናንስ፣ በባንክ፣ በኢንሹራንስ፣ በዓለም አቀፍ የትምህርት ተቋማትና ሆስፒታል ግንባታ ዙሪያ የራዕይ ማካፈል ገለጻ አካሂደዋል። ከተሳታፊዎችም ለቀረበላቸው ጥያቄዎች ምላሽ ሰጥተዋል። ወንድም አክሊሉ ተስፋዬም በመሪነትና በስራ ፈጠራ ዙሪያ ለተሳታፊዎች ስልጠና የሰጡ ሲሆን ስልጠናውም በተሳታፊዎች ዘንድ ከፍተኛ መነቃቃት የፈጠረ ነበር። ለሁለት ግማሽ ቀናት በነበረው የግንዛቤ ማስጨበጫና የስልጠናው ተሳታፊዎች አክሲዮን ለመግዛት የሚያስችላቸውን ሰነድ በመውሰድ ጉባኤው ተጠናቋል። የወዳጅነት ፓርክ ምዕራፍ 2 ግንባታ ተጠናቆ መመረቅን በማስመልከት በርካታ ጥንዶች የሰርግ ስነ ስርዓታቸውን በአንድነት ፓርክ ውስጥ ፈጽመዋል። በዚህ የሰርግ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ ከፍተኛ የመንግስት ስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ሲሆን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው የወዳጅነት ፓርክ ምዕራፍ 2ን በከፈትንበት እለት በሰርግ አጸዱ ጋብቻችሁን የፈጸማችሁ ሁሉ እንኳን ደስ አላችሁ ብለዋል። የጠቅላይ ሚኒስትር ጽህፈት ቤት መረጃ እንዳመለከተው ጠቅላይ ሚኒስትር አብይ አህመድ የወዳጅነት ፓርክ ምዕራፍ 2 የምረቃ ስነ ስርዓት ላይ ከተሞሸሩ ጥንዶች ጋር ቆይታን አድርገዋል። የወዳጅነት ፓርክ ምዕራፍ 2 መጠናቀቁን በማስመልከት ጋብቻቸውን በእለቱ በሰርግ አጸዱ ለመፈጸም ለሚሹ ጥንዶች ለቀረበው ጥሪ ምላሽ የሰጡ ሙሽሮች በእለቱ ተሞሽረዋል። አረንጓዴ ልማቱ ለብሔራዊና ማህበራዊ ክንውኖች አገልግሎት የሚሰጥ ሲሆን በልዩ ልዩ የእድሜ ክልል የሚገኙ ሰዎች መንፈስን የሚያድስ ጊዜ የሚያሳልፉበት መሆኑ ተገልጿል። ፓርኩ ለመጪው አንድ ሳምንት ለጎብኚዎች ክፍት ሆኖ እንደሚቆይም ተጠቁሟል። ዜናውን ያገኘነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ገጽ ላይ ነው።
በመጨረሻም ከውጭ ወዳገኘነው መረጃ እናልፋለን። የአሜሪካ ቤይሎር ዩኒቨርሲቲ የቅርጫት ኳስ አሰልጣኝ የተጫዋቾቹ ክርስቶስን መቀበል ማንኛውንም ጨዋታ ከማሸነፍ የበለጠ አስደሳች መሆኑን ተናገሩ። በሃይማኖታዊ ነጻነት ኢንስቲትዩት RFI በተለቀቀው አዲስ ተከታታይ የቪዲዮ ፊልም የቤይሎር ዩኒቨርሲቲ የወንዶች የቅርጫት ኳስ አሰልጣኝ የህይወት ጨዋታ ማሸነፍ በየትኛውም ውድድር ሻምፒዮና በመሆን ሽልማቶችን፣ ዋንጫዎችን ወይም ዝና ከማግኘት የበለጠ ነው በማለት ተናግሯል። በዘመን መጨረሻ በእግዚአብሔር የፍርድ ወንበር ፊት ሲቀርብ እግዚአብሔር ቡድንህ ምን ያህል የቅርጫት ኳስ ጨዋታዎች አሸነፈ፣ ስንት ተጫዋቾችስ ተሸለሙ፣ ስንት ጊዜ ሻምፒዮና ሆንክ ብሎ አይጠይቀኝም። ነገር ግን በቀኑ መጨረሻ ተጫዋቾቼ የህይወት ሩጫ ማሸነፋቸውን እርግጠኛ መሆን ላይ ትኩረት አደርጋለሁ ብለዋል። በትክክለኛ መሰረት ላይ ካረፋችሁና ኢየሱስ ለህይወታችሁ እቅድ እንዳለው ካወቃችሁ፣ ኢየሱስ የወደፊታችሁን በእጁ እንደያዘ ካመናችሁ፣ ያን ጊዜ ዘና ብላችሁ የቅርጫት ኳስ ጨዋታውን ማጣጣም ትችላላችሁ። ምክንያቱም በመጨረሻ የህይወት ሩጫ ማሸነፋችሁን ማረጋገጣችሁ ዋናው ነገር ነው በማለት የቅርጫት ኳስ አሰልጣኙ ስኮት ድሪው መናገራቸውን ክርስቲያን ሄድላይንስ ዘግቧል። የተወደዳችሁ ዜናዎቻችን እስካሁኖቹ ነበሩ። ዜናዎቹን በመምራት አብራችሁ ቆይታ ያደረኩት እኔ ኢቨን ተስፋዬ ነበርኩኝ። በዜናዎቻችን ላይ ያላችሁን አስተያየት እንዲሁም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር በመደወል የሚዲያ ሽፋን ማግኘት የምትችሉ መሆኑን ገልጻለን። ቀጣይ የኢቫንጀሊካል ስርጭቶች ይቀጥላሉ። ሰላም።